ኢትዮጵያ የማንነት ጥያቄ የሚያነሱ ክፍሎች ቁጥር ከቅርብ ዓመታት ወዲህ እየጨመረ መጣ ይመስላል። የማንነት ጥያቄ ደግሞ ከአሰፋፈርና ከመሬት ይዞታ ጋር በጥብቅ የተሳሰረ ነው። ይህ ጉዳይ በክልሎች ቅርጽና ይዘት ላይ ተጽዕኖ ማሳደሩ አይቀርም። ይህ ምናልባት የማንነት ጥያቄ በሚነሳባቸው አካባቢዎች ሁሉ የሚያጋጥም ላይሆን ይችላል። ወደ ሰሜን ኢትዮጵያ አቅንተን የወልቃይትን ህዝብ የማንነት ጥያቄ በተመለከተ በየጊዜው ስንዘግብ ቆይተናል። በወልቃይት አማርኛ ተናጋሪው ህዝብ አስተዳደሩ ከፍላጎታችን ውጪ ወደ ትግራይ ተቀላቅሎናል ሲል ተቃውሞ ካቀረበ ሰነባብቷል። ቅሬታውን ለፌደሬሽን ምክር ቤት የሚያቀርብ ኮሚቴ አቋቁሞ አባላቱ አዲስ አበባ ከመድረሳቸው በፊትና ከደረሱም በኋላ እየተዋከቡ መሆናቸውን አስታውቋል። አሁንም ከፍተኛ የባህልና የስነ ልቦና ተጽዕኖ እያደረሱብን ነው ሲሉ ያካባቢው ነዋሪዎች ይናገራሉ። በቀዳማዊ ኃይለ ሥላሴ ዘመነ መንግስት ለብዙ ዓመታት የጠቅላይ ግዛቱ ጠቅላይ ገዢ የነበሩትን ልዑል ራስ መንገሻ ሰዩምን ይዘናል። ትዝታ በላቸው በዚህ ጉዳይ ዙሪያ ሁለት የወልቃይት አዛውንት አነጋግራለች። የመጀመሪያው አቶ ላቀው አንዳርገ ይባላሉ። እኔ እንግዲህ ላቀው አንዳርገ ይባላለሁ። የተወለድኩት በወልቃይት ጠገዴ ነው። ጠገዴ ቀራቅር ነው የተወለድኩት። ከዛም ትምህርት የተማርኩት ዳባት እና ሀይ ስኩልም የተማርኩት ጎንደር ነው። እንግዲህ በቅርቡ ተሰድጄ ወደዚህ እስከመጣሁበት ጊዜ ድረስ ማለት ነው። እንደ ገባኝ ከሆነ የእርሻ ልማት ሚኒስቴር ውስጥም ሆነው ሰርተዋል? በእርሻ ልማት በሁመራ የእርሻ ልማት ሰርቻለሁ። ከዛ በኋላ በሁመራ የወልቃይት ጠገዴ ሴቲት ሁመራ የእርሻ ልማት ማህበር ሲቋቋም ያን ያቋቋመው እንግዲህ በማህበራዊ እርቁት ሚኒስተር ፋይናንስ የሚያደርገውም የእርሻና ኢንዱስትሪ ልማት ባንክ ሆኖ ለገበሬዎች ብድር የሚሰጥ ማህበር ሲቋቋም በዛ ማህበር ተቀጥሬ ስሰራ ነበር። ለምን ያህል ጊዜ ያገለገሉ በዛ ሙያ? በዛ ሙያ ከ10 በዓመት በላይ አገልግያለሁ። እንግዲህ እርሶንና ሌሎችም የወልቃይት ተወላጆችን የምናነጋግረው የወልቃይት ህዝብ የማንነት ጥያቄ የሚል እንቅስቃሴ ተነስቷል። አማራ የሆን ሰዎች በትግራይ አስተዳደር ስር መሆን የለብንም የሚል እንቅስቃሴ ተነስቷል እና ወልቃይት የማን ነው? የአማራ ነው? የትግራይ ነው? የሚለውን ጥያቄ ስለቀሰቀሰ ታሪክ አዋቂዎችን በስልጣን ሆኖ ላይ ሆነውም የሰሩ ወይንም የዛ ሀገር ተወላጆችን የተለያዩ ሰዎችን እያነጋገርን ነው እና የሚያውቁትን ይንገሩን ስለ ወልቃይት። ጥሩ ነው። በጣም አመሰግናለሁ። የወልቃይት ጠገዴ ህዝብ እንግዲህ በታሪኩ የኮራ የኢትዮጵያን ዳር ድንበር ጠብቆ በልማት ተሰማርቶ በኢትዮጵያ ሰፊ ዘመናዊ የእርሻ ልማት ሲያካሄድ የቆየ በጎንደር ክፍለ ሀገር በዳባት አውራጃ በወልቃይት ጠገዴ ሁመራ ወረዳዎች አስተዳደር የሚኖር የአማራ ህዝብ ነው። የአማራ ህዝብ ነው ለማለት እርሶ ምን ማስረጃ አለዎት? እንግዲህ ይሄ የአማራ ህዝብ ለመሆኑ ክልሉ የታወቀ ነው። ከትግራይ ጋር የሚያዋስነው ተከዜ ነው። ተከዜ ወንዝ ምላሽ የአማራ ህዝብ ነው። የአማራ ህዝብ ለመሆኑም ህዝቡ የሚናገረው አማርኛ ቋንቋ ነው። ስነ ልቦናውም፣ ጽሁፉም፣ ማንኛውም የሚሰራው ስራ ከአማርኛ ጋር የተቀላቀለና የአማራ ዘር ነው። እርግጥ እንግዲህ እርሶ በመኖርም በመወለድም አማራ ነው ሊሉ ይችላሉ። የትግራይ ክልል ተወላጆች ግን አካባቢው የትግራይ ነው የሚሉት። ካሁን በፊት እኔ እዛ አካባቢ እንቅስቃሴ የሚያደርጉትን የወልቃይት ህዝብ የማንነት ጥያቄ የሚለውን ኮሚቴ የሚመሩትን ሰዎች አነጋግሬ በነበረ ጊዜ ድረ ገጽ ላይ ያንን እኔ የሰራሁትን ቃለ ምልልስ ተጅተው የጻፉ ሰው አሉ። ስማቸውን ዘጸአት ከመቀሌ ብለው ነበረ። አፈላልጊያቸው ነበረ እሳቸው በፕሮግራም እንዲቀርቡ፣ ግን ሊገኙልን አልቻሉም። እሳቸው ከጠቃቀሷቸው ነገሮች መካከል ትግራይ በ18ኛው ክፍለ ዘመን አሁን ካላት ስፋት 5 እጥፍ ነበረች። ያም ኤርትራን፣ ወልቃይትን፣ ሀለዋ ምላሽን፣ ደንከልን እስከ ሰቆጣ አቅራቢያ ድረስ የሚጠቀልል ነው ብለው ጽፈዋል። ብዙ ዝርዝሮችንም ጽፈዋል። እንዲያውም እሳቸው የሚሉት እስካሁን ወደ ትግራይ ያልተጠቃለሉ አካባቢዎች ከወሎም አካባቢ አሉ፣ ከጎንደርም የሚቀር አለ ነው የሚሉት። ስለዚህ ታሪክ እርሶ የሚያውቁት ነገር አለ? ይሄ እኮ ግልጽ ነው። ምክንያቱም እንግዲህ ሰውየው ይህን ታሪክ ከየት እንዳመጡት አናውቅም፣ ግን
በኢትዮጵያ ታሪክ ይሄን አጼ ዮሐንስ ካጼ ዮሐንስ ራስ መንገሻ ልጃቸው መንገሻ ከዛ ራስዩም ከዛ ራሳቸው ራስ መንገሻ ሲያስተዳድሩት ነው የቆየው። የተከዘን ወንዝ ተሻግሮ የሚያውቅ በጎንደርና በትግራይ ህዝብ መካከል በዳር ድንበር የጥላቻ መልክ ታይቶ ተሰምቶ ማይታወቅ ነው። ይሄን ለማድረግ የቻሉበት ምክንያት ምንድነው? ሜዳ በነበሩበት ጊዜ ወያኔዎች ማለት ነው አማራውን አንደኛ ዳር ድንበሩን መውሰድ የልማት ሀገር ያለውን ማካለል ከዛ ከሚል አቋያ ካልሆነ በስተቀር በታሪክ የተጨበጠ አንድም ነገር የለም። በታሪክ ይሄንማ ኢትዮጵያ እኮ እነመለስ የ100 ዓመት ታሪክ ያላት ናት ሲሉ የነበረው ነው። እና እንግዲህ የነሱ ታሪክ ራሳቸው ሜዳ በነበሩ ጊዜ የሚፈጥሩት ታሪክ ካልሆነ በስተቀር በታሪክ አጼ ዮሐንስ በራስ መንገሻ በራስ ስዩም እንደገና አሁን በልዑል ራስ መንገሻ በዚህ ጊዜ ከሌ የሚባል ወልቃይት ጠገዴ መጥቶ ጠለምት መጥቶ ግብር አስገበረ ታክስ አስከፈለ የሚል ታሪክ የለም። እንደው ሳቸው የሚሉትን በጭብጥ ለማንሳት በርካታ የራያ ቦታዎች የምራብ ትግራይ ቦታዎች ወደ ወሎና ጎንደር የተካለሉት ከ1943 እስከ 1948 ዓመተ ምህረት ባሉት አመታት ውስጥ ቀዳማይ ወያኔ የተባለው አመጽን ተከትሎ ነው። አጼ ኃይለ ሥላሴ ትግራይን ለማዳከም ያደረጉት ነው ይሉና ወደ ወሎና ጎንደር ከተሸነሸኑት በርካታ የትግራይ ቦታዎች ህወሓት ታደግ ስልጣን ከያዘ በኋላ ወደ ትግራይ እንዲመለስ የሆኑት ከተወሰዱት ከ25 እስከ 30 በመቶ ብቻ ናቸው። በአሁኑ ሰዓት በጎንደር ዞን ስር ድሮ በትግራይ ክልል ስር የነበሩ ከ70 እስከ 80 ከመቶ ህዝባቸው ትግርኛ የሚናገርባቸው 3 ዞኖች አሉ። እነሱ ወደ ወሎ የተከለሉ ደግሞ በርካቶች አሉ። ደውም አልተመለሱም ነው የሚሉት እነኚህ። እና እኚህ ሰው ከ1943 እስከ 1948 ባለው ጊዜ ይሄ ሁሉ መሬት ከትግራይ ላይ እንደተወሰደ ነው የሚናገሩት። እንግዲህ እውነቱን መናገር ጥሩ ነው፣ ምክንያቱም እኚህ ሰውዬ ከየት እንዳመጡት አላውቅም። ግን ኢትዮጵያ ውስጥ የትግራይ አገዛዝ ራሱን የቻለ የተለየ አገዛዝ እንዲያውም ከትግራይ የሚወሰነው ወደ ፍርድ ሚኒስተር እንኳን ይግባኝ የማይሰጥበት ራሱን በመወሰን ካሉት ከነበሩት 12 ክፍላተ ሀገራት የተለየ አገዛዝ የነበረው ትግራይ ነው። ለትግራይ ህዝብ ፍጹም ነጻነት ከኢትዮጵያ ህዝብ የተለየ ነጻነት የነበረው ነው። ትግራይ ውስጥ ሌላ ሰው ገውቶ እንኳን ዳር ድንበሩን ሊወስድ አይደለምና ትግራይ ውስጥ ገውቶ ያስተዳደረ አንድ ሌላ ኢትዮጵያዊ የለም ከትግራይ ውስጥ። በጣም እንግዲህ በወረዳ በምክትል ወረዳ በመናምን ካልሆነ በስተቀር በርዕስ አስተዳደር ሌላ ሰው መጥቶ የለም። በሁለተኛ ደረጃ ጃንሆይ ራስ መንገሻ እኮ ጃንሆይ አማች ናቸው። ምን አድርገው ነው ከሳቸው ነጥቀው የሚወስዱት? ይሄ ሊመስል የማይችል ሊበሉት የፈለጉትን አሞራ ምንድነው ዛግራ ይሉታል እንደሚለው ነው እንጂ በታሪክ የለም። እንግዲህ ወላጆቻችን እኔ ለምሳሌ ወላጄ ቦስ በ97 አመቱ ነው የሞተ ከሞተ 10 አመት ሆኖታል። እና እንግዲህ 117 አመት ማለት ነው። እና ከየት እንደመጣ የት እንደሆነ የማይታወቅ ነው። ይሄን ሀገር በጎንደር በወገራ አውራጃ ለምሳሌ ወሰነን የሚገዙት የነበረ ቢተወደዳዳና ናቸው። እና ከትግራይ ህዝብ ጋራ ፍቅርና ሰላም የነበረ ነው። ቋንቋ መናገር ስለሚሉት ደግሞ የሁመራ ህዝብ የልማት መሬት እንደመሆኑ መጠን ከኤርትራም ከትግራይም ይመጣል። ከዛም አልፎ ከሱዳንም የሚመጡ ሰዎች አሉ ስራ። ከዛም አልፎ ባለፈው ጊዜ እንደውም ሰራተኛ ጥረት ስለነበረ ከአዲስ አበባ በአውሮፕላን ተጭነው የሚመጡ ኦሮሞዎችም ነበሩ። እንግዲህ በዛ ህዝቡ ዳይቨርሲፋይድ የሆነ ቋንቋል በመለማመድ መናገሩ ትግሬ ሊያሰኘው አይችልም። እና ይሄ ዝም ብሎ ፋብሪኬትድ የሆነ እነሱ እንደፈለጉት አንዴ ኢትዮጵያ የሚባል ሀገር የለም አንዴ የኢትዮጵያ 100 ዓመት ታሪክ ናት እያሉ ፋብሪኬትድ ሲያደርጉ የነበሩ ኢትዮጵያን ዳር ድንበር በመቁረስና በመከፋፈል ሲሰሩት የነበረ ሴራና ተንኮል እንጂ በታሪክ የተደገፈ አንድም ነገር የለም። የኢትዮጵያ ታሪክ እኮ ቁልጭ ብሎ የተቀመጠ ነገር ነው። አቶ ላቀው አንዳርጌ እርስዎ በምን ምክንያት ነው ግን የተሰደዱት? ከዚህ ጋር ግንኙነት አለው ስደቶ? ኖ አይደለም። እኔ የተሰደድኩት ከደርግ ጋር ነው። ከደርግ እኛ ያው ገበሮች እንደመሆናችን መጠን ደርግ ኮሚኒዝም የሚለውን በመቃወም በዛ ነው የወጣሁት እኔ። በጣም አመሰግናለሁ አቶ ላቀው አንዳርጌ ስለሰጡኝ ማብራሪያ ስለ ወልቃይት። በጣም አመሰግናለሁ። ትዝታ ያነጋገረቻቸው ሌላኛው የወልቃይት አካባቢ ተወላጅ ደግሞ የ85 ዓመቱ አዛውንት አቶ ብርሃኑ አስረስ ይባላሉ። ጤና ይስጥልኝ አቶ ብርሃኑ። ሰው እንደነገረኝ የ85 ዓመት አዛውንት ኖት። አንድ ወር ተኩል ቀርቶኛል። በጣም ድምፆ ግን በቃ ገና የወጣት ነው። እስቲ አቶ ብርሃኑ አስረስ ራስዎን ያስተዋውቁን። እሺ
እኔ ብራኑ አፍረስ ባዩ እባላለሁ። እንግዲህ ይቅርታ እንዳነሳሽው እኔ ጎንደር ነው የተወለድኩት። ከጎንደርም ስሜን አምባራስ የሚባለው አገር ላይ ነው የተወለድኩት። እንግዲህ ወልቃይት የእናቴ አገር ነው። በአባቴ ደግሞ ስሜንኛ ነኝ። በቀድሞ አነጋገር የአምባራስ ሰው ሲባል በአራት ማዕዘን በኢትዮጵያ ላይ የሚወለድ ትልቁ ባላባት ማለት ነው። ከዛ ነው አምባራስ ነው ጎረቤት ነው ትግራይና ይሄ ስሜኑ የተከዘ ወንዝ ነው የሚለየው። በአብዛኛው በኩል አንድ አካል አንድ አምሳል ሆኖ ተጋቦሽ ነው ይጋባል ይከባበራል። ሌላ ምንም ነገር የለም። አሁን ወደኋላው እንግዲህ ነገር ትንሽ እየመጣ ሄደው በፈትህ ቶመራ ምክንያት ይመስለኛል። ፈትህ ቶመራ ምርቅድም እንዳነሳሁት እኔ የእናቴ ሀገር ነው። እናቴ ኩሊታ ማርያም የምትባል ደብር ላይ ነው የተወለደችው። ያ ነው እንግዲህ በዛ በኩል ደግሞ የወልቃይት ጠገዴው ምንጭ ነው። ወልቃይት በታሪኩ የመጣን እንደሆነ መንግስት ያለምንም ጥርጥር በአክሱም ነው የተመሰረተው። አክሱም ነው የአክሱም መንግስት እየደከመ ሲሄድ የፈላሻው መንግስት የወዲት ዘመን ተተካ። እሱ ደግሞ ከዛው ከአክሱም መንግስት መውደቅ ይዞ ሽክል ወደ ላስታ ሲወጣ ያልፍና ሲሄድ ይሄ ልክ እንደ ትግራይ ወደኋላ የቀረ ነው የሰሜኑ ክፍል። መንግስት ወጣ። መንግስት እያለፈ ሲሄድ ወደ ሸዋ መጣ። ከሸዋ እንደገና ተነስቶ ወደ ግራኝ ዘመን ደረሰ። ግራኝ ዘመን አልፎ እንደገና ደግሞ ወደ ጎንደር መንግስት መጣ። ከጎንደር መንግስት ደግሞ እየደከመ ሄደና የመሳፍንት ዘመን ተተካ። ከመሳፍንቱ ዘመን ቀጥሎ ደግሞ አጼ ቴዎድሮስ ተነሱ። ከአጼ ቴዎድሮስ አጼ ዮሐንስ፣ ከአጼ ዮሐንስ በኋላ ደግሞ ወደ ምኒልክ ወደ ሸዋ መንግስት ነገሩ እያለ መጣ። እንግዲህ በዚህ ነው ያለውና ትግራይ እና ጎንደር ተዋሳኝ ነው፣ ጋብቻ ነው፣ ስምም ነው፣ ፍቅር ነው፣ አንድ አካል አንድ አምሳል ሆኖ የሚኖር ነው። መከራውም ደስታውንም በጋራ ሲካፈል የኖረ ህዝብ ነው። ግን ትትያዝልኝ ከተከዜ ወዲህ ጎንደር ነው፣ ከተከዜ ማዶ ትግራይ ነው። ወሰንም ይሁን በሌላ ነገር ተጋፍቶ ተጣልቶ ተጋጭቶ አያውቅ፣ በሰላም በክብር ነው እንደሚኖረው። አቶ ብርሃኑ እዚህ ላይ ቆም ላርጎትና አንድ ሰሞን ከጥቂት ሳምንታት በፊት የወልቃይት ህዝቤ ማንነት ጥያቄ ከሚያነሱ ኮሚቴ ጋራ ቃለ ምልልስ አድርገን ነበርና ለዚያ ቃለ ምልልስ በአንድ ድረገጽ ላይ ጽሑፍ የጻፉ ሰው ነበሩ። አሁን መልሼ ላገኛቸው አልቻልኩም፣ እሳቸውንም በውይይቱ ላሳትፍ። ዘጸአት ከመቀሌ በሚል ነበር የጻፉት። እኚህ ሰው የሚሉት የታሪክ መዛግብት እንደሚጠቁመው ትግራይ በ18ኛው ክፍለ ዘመን አሁን ካላት ስፋት 5 እጥፍ ነበረች። ይህም ኤርትራን፣ ወልቃይትን፣ ሀልዋሃ ምላሽን፣ ደንከልን እስከ ሰቆጣ አቅራቢያ ድረስ ይጠቀልል ነበረ። ጎንደር ስር የገቡ የትግርኛ ተናጋሪ ቦታዎችና ወሎ ስር የገቡ የትግርኛ ተናጋሪ ቦታዎች ከ1943 እስከ 1948 ዓ ም በነበረው በቀዳማዊ ወያኔ ኃይለስላሴ ትግራይ ሊያዳክሙ ወደ እነዚህ ቦታዎች ያካለሏቸው ነው የሚሉት። ስለዚህ ታሪክ ያውቃሉ እርስዎ? አይ እንደው የኔም በቤት ይሄ ለመጀመሪያ ጊዜ ዛሬ መስማቴ ነው። እዚህ ያለ ነገር በታሪክ እኔ ትንሽ እንዳቅሜ የታሪክ ተማሪ ነኝ፣ ታሪክ ተመራማሪ ነኝ። እንደዚህ ያለ ነገር ከአሁኗ ጊዜ ውጭ አልሰማሁም፣ አልደረስኩም። እና ይሄ ነገር አሁን እንዴት መጣውን ግን ምናልባት ባነሳልሽ ይመቸው ይሆናል። ለዚህ ሁሉ መነሻ የሆነው የሰሊጡ ሀገር ሰቲት ሁመራ ሰቲት ሁመራ እንዲያው ትንሽ ከሷ ላይ ያዥ። ይሄ ነው ለሁሉም ነገር መሰረት የሚሆነው፣ ትልቅ መሰረት ነው ማስዝሽ ከታሪክ አንጻር። እንግዲህ ምንድን ነው የሆነው? አገሩ የቆላው በሽታ ሁሉ አለበት። ወብ አለ፣ እባብ አለ፣ ዘንዶ አለ፣ ተዳዳፊ ተዋሲያኑ ነገሮች ሁሉ ስላሉ ወደዚህ ሀገር ወርዶ እርሻ ማረስ ችግር ነበረ። የሚደረገው ነገር ቢኖር ክረምቱ ሲገባ ገና ከሰኔው ገደማ ላይ ወይ ሐምሌው ላይ ጥቂት ጓደኞች ይሰባሰቡና ሁለት ሶስቱ አንድ ቡድን ሆነው ስንቃቸውን ቋጥረው መጥተው
አያቸው ላይ ወዘፍንጨት ያሳቡ ማርፍ አይቻለም ወዘፍንጨት አስጨረው መሬቱን ሰልግ ዘርተው ይሄዳሉ። እነኚህ እነማን ናቸው? ወልቃይቶች። እህ ወልቃይቶች። ወልቃይቶች። እሺ። እንደ ታርገ ዘርተው ይሄዳሉ። አሁን ካንዶር ምናምን ጨምሮ ደግሞ ላረም ይመጣሉ። እንዴ ተሰባስበው በቡድን ያን አረመው ይሄዳሉ። በሶስተኛው ማጨጃው ጊዜ ሲደርስ ደግሞ እንደዚህ መጥተው አጥነው ወቅተው ይዘው ይሄዳሉ። ወባው አይቻለም። ወባው ዘንዶ ምን በጣም አስቸጋሪ ነበር። እንዴ እየተባለ ግን ሰርግ ሲኖር ተስካር ሲኖር ያለ ድግስ የሚጠይቅ ነገር ሲኖር ትንሽ ገንዘብ የሚገኝበት ጥሩ ሰብል የነበረ እና ለዚህ ነው የሚመጡና የሚሰሩ የነበሩት። አሁን ምን ሆነ? ግሪኮች የግሪክ ቤተሰቦች ከኤርትራ ተነስተው መጥተው የሰሊጥ መሬት መሆኑን ሲያውቁ ገብተው እርሻ ይጀምራሉ። እርሻ ሲጀምሩ እንደው 20-30-40-50 የሚሆን ሰው አብሮ ያከበባቸውና ለራሱም እንደው ትንሽ ትንሽ በአህያም እያስጎተተ ጀራንፎውን እየዘራ ደህና እንትን እያለ ሄደ። ሲጨምር ሲያድግ እንዴ እነሱ ከዚያ ሲሰፍሩ የዚህ ወልቃይት ጠገዴው ሰው እነሱን እየተከተለ በሬም እየለመነ እያመጣ በአህያም በጅራፎ እያስጎተተ እየዘራ ይከታተላቸው ጀመር። አሁን ሲባል ትንሽ ወደ ማረስብ ገባ። በሬ ይጠብድ ጀመር። ከበሬም አለፈና ፈራር ሰረበለማ የሚባሉ ያገሩ ሰው ነበሩ። ጥሩ እንደው ከሰው ጋር መግባባት የሚችሉ እሳቸው ዘመዶቻቸው ይዘው መጥተው በቡድን እንዲሰሩ መሬት እንዲይዙ አደረጉ። የደረጃዎች ታየ ጉላ ዘመዶችም እንደዚሁ ጀመሩ። ቀዳማዊት ቤት አዜብ ዘመዶች እነሱም እንደዚሁ አሉና ነው ቤተሰቡ እየተያዘ እየሰፋ ሄደ። እነሱ ሲያርሱ የሚያርም የሚያጭድ እህሉን የሚሰበስብ ሲፈለግ የትግራይ ሰው በጣም ፍሩም ነው። ጎበዝ፣ ኃይለኛ፣ ሰራተኛ፣ ጠንካራ ህዝብ ነው። ችግሩን ችግር አድርጎ ወገቡን አስሮ መጥቶ እንደ 100-200-300 የሚሆነው መጥቶ ሰርቶ ደህና ደሞዝ አፍርቶ ይሄዳል። በሚመጣው ዓመት ደግሞ ወደ ሺህ ይገባል። እያደገ ወይ 2000-3000 እያለ በብዙ 100000 እንደዛ ነው እንጂ በታሪክ ወልቃይት የአማራ ነው እያሉኝ ያሉት ያለ ምንም አነጋገር በዚህ የሚባል አንድ በኢትዮጵያ ታሪክ ላይ የሚጠቀስ ነገር የለም። አሁን እቴ ያልሽኝ አንድ ሰውዬ እንዲብሏል የተባለው እኔ ገና የመጀመሪያ ጊዜ ነው እንዲያል ታሪክ ስሰማ። ታፉንም አላገኘውም። አንድ እስቲ ሌላ ነገር እሳቸው ያሉትን ልጥቀስሎትና እዛ ላይ ደግሞ ሀሳቦን ሰጥተውኝ ስቱዲዮ ውጪ ያሉኝ ነው እንትንላል። እኚህ ሰው እንደውም ምንድን ነው የሚሉት በአሁኑ ሰዓት በጎንደር ዞን ስር ድሮ በትግራይ ክልል ስር የነበሩ እና ከ70-80% ህዝባቸው ትግርኛ ተናጋሪ የሆነባቸው 3 ዞኖች አሉ። እንደውም እሳቸው የሚሉት ምንድን ነው ሌሎች 3 ዞኖች አሉ። የዛ ዞኖች ነዋሪዎች ደግሞ ትግርኛ ተናጋሪዎች ለምንድን ነው በትግራይ ስር የማንካለለው ብሎ ጥያቄ አንስተው ነበረ ነው የሚሉት። ቦታዎቹንም ይጠቅሳሉ። 3 ወረዳዎች አብርሃ ጅራ፣ አብደራፊ፣ ታህታይ፣ አርማጮሆ በነኚህ ያሉ ከ75-80 በመቶ የትግርኛ ቋንቋ ተናጋሪ ሰዎች ናቸው ነው የሚሉት። ወልቃይት ይቅርና ወልቃይትን ጨምሮ ማለት ነው። ይሄ ስለዚህ ምን ያቃል? አረ እሺ፣ መሰረቱ ላንሳልሽ። እሺ፣ እንግዲህ የዚህ ሰፍቱ መሬት ልማት እያደገ ሲሄድ በስራ የሚመጣው የትግራይ ሰው ነው። በአብዛኛው የትግራይ ሰው ነው። እሺ፣ አጋጣሚ ሆኖ ደግሞ የትግራዩ ሰው አማርኛ አይችልም። ትግርኛ ብቻ ነው የሚችለው። እሺ። የወልቃይቱ ሰው ደግሞ አማርኛ ብቻ ነው የሚችለው፣ ትግርኛ አይችልም። እማከል ላይ አስተርጓሚ የሆኑ ትንሽ በንግግር የበሰለ የሰለጠኑ ቋንቋ የሚያነጋግሩ እየተቀጠሩ ለስራ ያገናኟቸዋል፣ ያደራድሩታል። ወልቃይቴውንና ትግሬውን። እሺ። በዚህ በአስተርጓሚነትና በአዋዋይነት ብዙ የኤርትራ ሰዎችም እዚህ ውስጥ ገብተዋል። የትግራይ ሰዎችም አሉ፣ የከተማ ሰዎች የለመዱ ማለት ነው እንጂ የትግራይ ሰው ሲመጣ አንዲት አማርኛ እኮ አይናገርም። ደግሞ የዚህ የወልቃይት ጠገዴ ሰው ደግሞ የገጠሩ
አንድም ትግርኛ የሚናገር የለም። አሁን ግን ወልቃይት አካባቢ ትግርኛ ተናጋሪዎችም አሉ። ትግርኛ ማመጣልሽ እኮ ነው ሱላለ ኩም መሰረቱልሽ ልብ ብለሽ እንትን ማመጣልሽ መጀመሪያውኑ ሲገባ ሲጀመር ሹው 100 ወደ 1000 ወደ 2000 3000 ቁጥር እየገባ ሲሄድ የትግራይ ተወላጅ ወደ ሆማራ የሚመጣው በርሻ ጊዜ ትንሽ ያሰርቶ ተመልሶ ለመሄድ እዚህ ማከለ አንዳንዶቹ ወደ ሀገራችን ተመልሰን አንሄድም እዚሁ እንቀራለን ትንሽ መሬት ጉልም ማሰጠ ብለው ይጠይቁታል ያንን የወልቃይቱን ሰው እሱ ደግሞ ሰፊ መሬት ነው ያለው ችግር የለውም የጥንት በሬ ማዋያ መሬት ሰጥቻለሁ ይላል ትራክተርም ካለው አንድ ሰዓት አርስልሃለሁ ይለዋል በበሬም ከሆነ አንድ ቀን ውልልሃለሁ ይለዋል ያገዘዋል ተባብረው ተዛምደው ተመልሼ ወደ ሀገሬ አልሄድም እዚህ እቀራለሁ ሲል ሲባል ቁጡ እየጨመረ ወደ 20,000 30,000 40,000 ሰው የትግራይ ተወላጅ እየገባ እያረፈ እያገኘ ሲሄድ እንደው በሁመራ መልማት ትልቁ ተጠቃሚ የሆነው የትግራይ ህዝብ ነው። እስቲ አመተ ምህረቱን ቢገልጹኝ ከመቼ ጀምሮ ነው ይሄ እንዲህ አይነት ግንኙነትና ሰፈራ የተጀመረው? ይሄ በትክክል መናገር እቸገራለሁ። እኔ ካወቅኩበት ጊዜ ያለውን አንስቼ ብነግርሽ እኔ የተነሳሁት ከ48 ዓመተ ምህረት ጀምሮ ነው። አቶ ብርሃኑ እስቲ አጠር አርገው የወልቃይትን ድንበር ይንገሩኝ። ድንበሩ ምንድነው? ሶስት የሚያቆድ ድረስ ቀደም ብዬ እንዳስተዋወቅኩት እንግዲህ በድሜም የገፉ ስለሆኑ አካባቢውን በደንብ ያቃሉ ብዬ ነው ማስበው። ድንበሩ በሰሜን በዚህ በኩል በተወልድም እንደዚህ ሰፍ እኮ ነው። ከሁለቱም ነው ቆሞ ወለደው ነው እና ባድሎም አይደለም የምናገረው ከታሪክ አንፃር ብቻ ነው የምናገረው። ድንበሩ ተከዜ በመለሰ ነው ከትግራይ ጋራ ኤርትራም ጋራ ተከዜ በመለሰ ይመጣልሽና ወደ ወሎ ጫፍ ሲደርስ በሽሎ ከበሽሎ ወንዝ ጋራ ታይዞ ተካልሎ የሚኖር ነገር ነው። ትግራይ ወዲህ ገፍቶ መታውቅም የጎንደሩም ወደ ትግራይ ገፍቶ ሄዶ አያውቅም። በጣም ነው የማመሰግነው አቶ ብርሃኑ አስረስ ሰፋ ያለ ጊዜ ወስዶ ስላስረዱኝ ይህን ታሪክ። አመሰግናለሁ። እግዚአብሔር ይስጥልኝ። እንደተጠቀሰው ወልቃይት ዛሬ የተካለለው በትግራይ ብሔራዊ ክልላዊ አስተዳደር ስር ነው። ለመሆኑ ወልቃይትና ትግራይ በነበረ ታሪካቸው ምንና ምን ናቸው? ከ1966 ዓመተ ምህረት በፊት የትግራይ ጠቅላይ ገዢ የነበሩትን ልዑል ራስ መንገሻ ሲዩምን መለስካቸው አማሃ አዲስ አበባ ላይ አነጋግሯቸዋል። ልዑል ራስ መንገሻ ሲዩም በመጀመሪያ ለአሜሪካ ድምጽ ሬዲዮ ይህን ቃለ ምልልስ ለመስጠት ፈቃደኛ ስለሆኑ ከልብ አመሰግናለሁ። ከ1953 ጀምሮ እስከ 1966 ዓመተ ምህረት ድረስ በእነዚህ 14 ዓመታት ያህል የትግራይን ጠቅላይ ግዛት በጊዜው አጠራር በአገረ ገዥነት ሲያስተዳድሩ ነበሩ። የዛን ጊዜ የትግራይ ክልል በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ የሚያካልሉት የአገሪቱ ክፍሎች ወይንም የውጭ አገር ክፍሎች ትዝ ይሎታል? እንዴት ነበር? እስቲ እሱን ይዘርዝሩልን። እኔ በ1953 በትግራይ አስተዳዳሪ ሁኜ ስላክ የግርማዊ ጃንሆይ ቀዳማዊ ስላሴ በዚያን ጊዜ ከዱር ጌቴ ጀምሮ ሲተዳደር የነበረው እኔም በልጅነቴ ጀምሮ ማውቆ ከዛ በፊትም ይሆን መሰማው በሰሜን በኩል ያለው ያው በኤርትራ በኩል ያለው ወሰናችን መረብ መሆኑን በዚህ በበጌምድር በኩል ደግሞ ባለው ተከዜ ተከትሎ መሆኑን በዚህ አይነት እኔ ሌላው ሁሉ ደግሞ እስከ አለውሃ ድረስ የነበረውም የትግራይ ክልል እንደገና በግርማዊ ጃንሆይ ጊዜ ደግሞ እንደገና እስከ አለማጣ ጥግ ድረስ የመጣ መሆኑን በአፋር በኩል ያለው አስተዳደር ያው ከሁሉ ጋር በምንዋሰ ነው ተካሎ ቀይ ባህር ሲገባ የተቀረው ደግሞ እኛ በአንድ በኩል የአሰብ ይመጣል እዚህ በዳሎልና በጤው በኩል ባለው ደግሞ የኤርትራ አስተዳደር እኛ ደግሞ በዚህ በኩል ነን አፋሩን ጭምር ያው ዳሎልም እዚሁ የአፋር ክፍል በትግራይ ጠቅላይ ግዛት እንደነበረ ነው። አብዛኛውን የማውቀውና የማስታውሰው ክልሉም አስተዳደሩም በዚሁ አይነት መልክ ነበር የሚመራው። በእርሶ አባቶች፣ አያቶች፣ ቅድመ አያቶች ጊዜ የዚህ በተለይ የሰሜኑ የሀገሪቱ ክፍል ብዙ ታሪክ አዋቂዎች እንደሚሉት ድንበሩ አንድ ጊዜ ወደታች ይወርዳል። የሰሜን አስተዳዳሪዎች፣ የሰሜን ገዢዎች ትግራይ ይገዛሉ። የትግራይ ገዢዎች ደግሞ እስከታች
ድረስ ይመጣሉ እንዴት ያለ ነገር ነበር ያስተውሳሉ እርሶ በግሉም ያስተውስት ነገር አለ ከአባቶቹ የሰሙት ነገር ካለ እንደ ተንኩት ነው በኔ በኩል ባለው በማውቀው አባቶች ትግራይ እንደተባለው ለምሳሌ በወሎ ንጉስ ሚካኤል በልጅ ያሱ ዘመነ መንግስት አባታቸውን ራስ ሚካኤልን ንጉስ ሚካኤል ብለው አነገሷቸው በኋላ ንጉስ ትግራይ ወሎ ብለው በሳቸው አስተዳዳሪነት እንደገና ለጃመች ሲዩም መንገሻ ነበሩ አባቴና ያኔ እሳቸውንም በንጉስ ሚካኤል ራስነት ሰጥተው ትግራይን በከፊል አስተዳዳሪ እንዳደረጓቸው ነው በእውነቱ ታሪኩ የቆየ እና ይሄ በየትኛው በኩል ነበረ ብሎ የሚለው ነገር ራሱ በየዘመኑ የተለዋወጠና የተሰራ ነገር ነው እና እኔ በማውቀው በእውነቱ ትግራይ ክልል ይሄው ነበረ። በጉልትነት ለምሳሌ ስሜን ይሄን እንደሆነ ሉልጌታ ራስዩም እዚያም ስለሚወለዱ ስሜን ጉልት ያው የሉልጌታ በጉልትነቱ ወራጭነቱ ግን ያው በበጌምድር አስተዳደር እንደነበረ ነው ማስታውሰው። አንዳንድ ወገኖች እንደሚሉት ደግሞ ከሆነ ከ1943 እስከ 48 ዓመተ ምህረት ባለው ጊዜ በምዕራብ በኩል ወልቃይትም ታቻርማጮም አብርሃ ጅራን ጨምሮ አብርሃ ጅራ አብድራፊ ወደ ጎንደር የተከለሉት በእነዚህ አመታት እንጂ ከዚያ በፊት የትግራይ ነበር የሚሉ ወገኖች አሉ። ይሄን የሚሉ አሉ። ቀደም እንዳሉት በደቡብም የትግራይ ክልል እስከ አለዋ ድረስ ይደርስ ነበር። በላይም በኩል እስከ አማሴን ድረስ ይደርስ ነበር። በምስራቅም በኩል አብዛኛውን ዛሬ አፋር ተብሎ የሚባለውን ክፍል የሚይዘው የትግራይ ክልል ነበር ወይንም የትግራይ ጠቅላይ ግዛት ነበር። እና ይሄ ሁሉ የፈረሰው በቀዳማዊ ወያኔ ምክንያት ነው የተሸበሸበው የሚሉ ሰዎች አሉ። ከዚህ ጋር ስማማሉ እርስዎ? እንግዲህ ሰው በየበኩሉ የራሱን ታሪክ ይዞ የሚተርክ ይኖር ይሆናል። እኔ እስከማውቀው ድረስ ወያኔም ጊዜ ሆነ የክልሎቹ መስፋፋትና መጥበብ ትግራይም ቢሆን ከመረብ ከኤርትራ ጋር በነበረው መረብ ነበረ ወሰኑ። በተቀረ ሱዳን ድረስ ይሄድ ነበረ። ወልቃይትና እንትን የሚባለው አሁን ነው የሰማሁት። በጥንት ጀምሮ በነበረው ደግሞ በትግራይ ክልል ግን ወደ ኤርትራ በአጤ ምኒልክ ዘመነ መንግስት ለሳር ብላ ብለው ጀላሎች ሰቤት የሚባለውን አስተዳደር ለሳር ብላ ብሎ ነው ስር ክልል የሚባለው። ይህን ደግሞ እንደዚህ ያለ ሆኗል። አሁን ኤርትራም የራሷ ክልል ካላት እኛም የራሳችን ትግራይና ይሄ ወልቃይት የኛ የአዲያቦ ክልል የነበረውን ሊመለስልን ይገባል። እኛ ወሰናችን መሀጀር ሱዳን ጠረፍ ስለሚሄድ በሚል ያቀረብኩት ጥያቄ ሁሉ ነበረ እንጂ በሌላ በኩል እኔ ጥያቄም አልቀረበልኝም። ያንም ጊዜ የነበረው ትግራይ አሁን የተባለው ሁሉ እርግጥ በሉልጌታ በኩል እስከ አለውሃ ድረስ ወሰናቸው እንደነበረ በወሎ በኩል ቅድም እንዳልኩት እሱ በጃንሆይ ጊዜ እንደገና ተመልሶ እስከ ዞጉል ድረስ መጥቶ መቆረጡን ማለቱን ይህን ሁሉ የዚያ መጨረሻው ናቴ የነበረ ነው። በተቀረ በአፋር በኩል ያለውን ብዙ ችግር አልነበረ። ብዙ ክልልም የተለወጠ ነገር ያለ መሆኑን አላውቅም። የወልቃይት ተወካዮች ነን የሚሉ ሰዎች እዚህ አዲስ አበባ መጥተው ለፌዴሬሽን ምክር ቤት እኛ አማሮች ነን እንጂ ትግሬዎች አይደለንም፣ ስለዚህ ይሄ ማንነታችን ይታወቅልን ብለው ጥያቄ አቅርበው ነበር ባለፈው ሁለት ሳምንት ግድም። እርሶ ስለዚህ አስተያየት የሚሰጡት አለ? ይሄ እንግዲህ ጥያቄ የቀረበለት ድርጅትና መስሪያ ቤት መንግስት ነው መመለስ ያለበት፣ እኔን አይመለከትም። አንድ ጊዜ እንግዲህ አሁን ሰዎች እንደሚሉት በጃንሆይ ጊዜ እርሶ የትግራይ ቅድም እንዳነሳ ነው አስተዳደር የሆነው የጎንደርን ይህን አሁን ወይም የበጌምድርን ክፍል ይዛን ጊዜ በሚጠራው ወደዛ ወደ አርማጭሆ ወደ ወልቃይት አካባቢ
ለማልማት ፈቃድ ጠይቀው ተከልክለዋል የሚባል ሞሪያል ምንስ ነገር አለ እዚህ ላይ ካላይ አዋሳኝ ሆነት ጠቅላይ ግዛቶች ያኔ ቢገም ጠቅላይ ግዛት ነው ትግራይ ጠቅላይ ግዛት በዛ በኤክስፖንድ እንካፈል ጉረጃነት ስያንስ በሬ ጀርማን ግዛት እንደራስ ያስተዳደር ነበረበት ጊዜ ያኔ እኛ ሄደን አብረን ተካፍለናል በዛን ጊዜ ደግሞ እኛም የተካፈልን ጊዜ በዛ በኤክስፖ ጊዜ እርስ በራሳችን ከየ ፓቪሊዮናችን ከተከፋፍሎ በተሰጠን በነሱ አመራር እኛ ጉበኛኝ ነበረና የዛ የቤጌምድሩ ክፍል አስተዳዳሪ የነበሩት ኮሎኔል ታምራት ይገዙ ነበሩ እና ቤተወደዳዳነ ሌሎቹም የተከበሩ መኳንቶች የቤጌምድር ነበሩ የእኛን ፓቪሊዮን ለመጎብኘት መጥተው እዚያ በሚያዩበት ጊዜ የልማት ስራችንን ፕሮግራማችንን ሁሉ አሳየናቸው ዛሬ ክብር ቤተወደዳዳነ ይመስሉኛል ያኔ እንደማስታውሰው እዚህ ለትግራይ ብቻ ነው የታዳ እንደዚህ የሚሰሩት ለኛስ እንደዚሁ መንገድ ቢከፍቱልን እናንተ የትግራይ ሰራተኛ ሆኖ መጥቶ ዑመራን ያቀናልና ለእናንተም ጥሩ ይሆናል አሁን በአስመራ በኩል የዘረበው መሐጀር ነው ወደ ቤት ወደ ትግራይ የሚመለሰው በዚህ ግን የ150 ኪሎ ሜትር ርቀት ነው ያለው እና ይሄንን መንገድ ቢከፍቱልን ብለው ስለጠየቁ አይ ከተባበርን እናንተም የነዳጅ ታዋጣላችሁ እኛም ባለን መሳሪያ እናውቀት እንደተባለው ከ40 ሺህ የበለጡ ሰራተኞች ከትግራይ ሄደው የሚያቀኑ መኖራቸውን እናውቃለን ትልቅ ስራ ነው አብረን መተባበር እኮ ይገባናል ይሄማ በሚል ተስማምተን ከሶስት ወር ያህል እኔ ራሴ መንገዱን እየቀየስኩኝ አብረን ሰርተን ምዝትን ስናከብር ራሳቸው ቤተወደድም እየተመላለሱ ሌሎቹም የወልቃይት እና የጸገዴ ሰዎች ከኛ ጋር አልተለዩም። በገንዘባቸውም በነዳጅ ማቅረቡም በምግብ ማቅረቡ ሁሉ ሳይለዩን ተከዜን ተሻግረን ያኔ በልማት መስራታችን እርግጠኛ ነው። እንግዲህ በአሁኑ ጊዜ እርስዎ ቅድም እንደነገሩኝ ከፖለቲካ ውጭ ነዎት፣ እድሜም ገፍቷል ይላሉ። እንደ አንድ ኢትዮጵያዊ አባት ለአሁኑ ሁኔታ የሚሰጡት ምክር ምንድን ነው? መቼም በምሰራበት ጊዜ የተቻለኝን ያህል አገሬን ለወገኔ ሰርቻለሁኝ። አሁን ደግሞ ምን የምሰጠው ምክር አለ? መንግስት ይህንን እያጠና በበኩሉ ደግሞ በራሱ ያለው አስተዳደር አሁን በኢህአዴግ በኩል በዘጠኝ ክልሎች የተከለለ ስለሆነ የእያንዳንዱ ክልል የተከፋፈለ መሆኑ ትግራይም ቢሆን ራሱ እኔ አስተዳድረው የነበረው አፋር ተከልሎ ለብቻው ራሱን የቻለ ሆኗል። በዚህ አይነት መልክ የሰሩት ነገር አለ። እሱ እንግዲህ ይጠቅማል ብሎ ያው ያለው መንግስት በሚወስነው የሚያጠናው ነገር አብሮ ራሱ ኃላፊነት ወስዶ ከሚያጠና በስተቀር እኔ ቅድም እንደተባለው በፖለቲካ ሆነ በአማካሪነት ይሄ ይሁን አይሁን ብዬ ሀሳብ ለማቅረብ አልችልም። ልውል ራስ መንገሻ ስዩም ስለተብብሮ በድጋሚ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እኔም ልዑል ራስ መንገሻ ስዩምን፣ አቶ ብርሃኑ አስረስን፣ እንዲሁም አቶ ላቀው ዳርግን ባልደረቦቼንም ትዝታ በላቸውና መለስካቸው አማሃን ከልብ እያመሰገንኩኝ ወደ ተከታይ ዝግጅቶቻችን እንለፍ። ለማንኛውም ዝግጅቶቻችንን በኢንተርኔት አምሃሪክ ዶት ቪኦኤ ኒውስ ዶት ኮም ወይም በእጅ ስልኮቻችሁ ቪኦኤ ዶት ሆን ዶት ኤምኦቢአይ ላይ ማዳመጥ እንደምትችሉ ላስታውሳችሁ። በፌስቡክና በትዊተር ቪኦኤ አምሃሪክ ብላችሁ ተከተሉን። ተነጋገሩ።